የዘንድሮ የኢሬቻ በዓል የኦሮሞ ባህልና እሴት ደምቆ የታየበት ነው ያለው የኦሮሚያ ክልል መንግስት ኮሚኒኬሽን መግለጫ በዓሉ ከሁሉም የኦሮሚያ ዞኖች ከመጡ ተሳታፊዎች ባለፈ ከተለያዩ የሀገሪቱ ክፍል የመጡ ተሳታፊዎች የታደሙበት ባህሉንም ባህላችን ነው ብለው ያደመቁበት መሆኑ ትልቅ ትርጉም የሚሰጠው ነው ብሏል። ሚሊዮኖች ከተለያዩ አካባቢዎች ወደ ሆራ ፊንፊኔና ሆራ ሀርሰዴ ተንቀሳቅሰው ያከበሩት በዓሉ በሰላም መጠናቀቁን ያስታወቀው መግለጫው በዓሉ በሰላም ተከብሮ መጠናቀቁም የኦሮሞ ህዝብ ለሰላም ናሎ ወንድማማችነት የሚሰጠውን ዋጋ ያሳዩ አንድምታዎች አሉት ብሏል። ይሄ ህዝብ በሚሊዮን የሚቆጠር በሰላም ወጥቶ ሰላሙን ጠብቆ እርስ በራሱ ተጠባብቆ ወደ የቀየው መመለሱ የሰላም እሴት ትልቅ ዋጋ የሚሰጥ ማህበረሰብ መሆኑን የሚያረጋግጥ ሆኖ ተጠናቋል። የኦሮሞ አቃፊነት ነው። ከሁሉም የሀገራችን ክፍል ያለ ምንም የፖለቲካ ልዩነት፣ የቋንቋ ልዩነት፣ የሃይማኖት ልዩነት ከኦሮሞ ህዝብ ጋር ሆኖ ያከበሩት ብሔር ብሔረሰቦች ወንድማማችነታችሁን ያጠናከራችሁ፣ ያደመቃችሁን፣ ባህላችንን ያከበራችሁ የኦሮሚያ ብሔራዊ ክልላዊ መንግስት ምስጋና ያቀርብላችኋል። ከበዓሉ አስቀድሞ ስለ ኢሬቻ ሲሰራጭ ከቆየው የተሳሳተ ግንዛቤ በተቃራኒው የኦሮሞ ህዝብ አንድነት የማይሸረሸር መሆኑን ያረጋገጠ ሆኖ አልፏልም ብሏል የክልሉ መንግስት መግለጫ። የ2016 የኢሬቻ በዓል የኦሮሞ አንድነት በትልቅ ምሰሶ ላይ የቆመ በምንም አይነት ፕሮፓጋንዳ የማይሸረሸር መሆኑን ያረጋገጠ ትልቅ መልእክትንም ያስተላለፈ ነው። በሃይማኖት ሽፋን የተለያዩ ዘመቻዎች ሲደረጉበት ነበር። እነዚህ የተለያየ ፕሮፓጋንዳዎች ሲነዙ የነበሩ የኦሮሞ ህዝብ ትግል ያለፈበትን ያልተረዱ ጠንቅቆም ያላወቁ ስለሆነ የበዓሉ ታዳሚዎች ከጊዜ ወደ ጊዜ ቁጥሩ እየጨመረ ድምቀቱም እየጨመረ እየሄደ ያለ መሆኑን ለጠራትም ለወዳጅም ትልቅ መልእክት ያስተላለፈ ስለሆነ ይሄም እንደ አንድ ትርጉም ሊታይ የሚችል ነው። በሌላ በኩል ከ5-7 ሚሊዮን የሚገመት ህዝብ በዘንድሮ የኢሬቻ በዓል መሳተፉን የገለጹት የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በዓሉ ቱሪዝሙንና ኢኮኖሚውን ያነቃቃም ነበር ብለዋል። ቱሪስት ፍሰትን በጣም የጨመረ ኢኮኖሚውን ያነቃቃ ነው። ከ5-7 ሚሊዮን የሚገመት ህዝብ የተሳተፈበት ስለሆነ ይሄ የከተማ የሀገር ውስጥ የቱሪስት ፍሰትን የሚያዳብር ባህሉንም የሚያሻሽል የውጭም ቱሪስት የሳበ ቱባ ባህል ስለሆነ ይሄ ወደፊቱ አጠናክረን ለሀገራችን ብልጽግና ለሀገራችን አንድነት የምንጠቀምበት መሆኑን በግልጽ ያሳየበት ትልቅ ክብረ በዓል ነው። መግለጫው ለበዓሉ በሰላም ተከብሮ መጠናቀቅና ድምቀት አስተዋጽኦ ያበረከቱ ያላቸውንም አመስግኗል። የክልል የፊንፊኔ እንደውም የፌዴራል የጸጥታ ተቋማት ላበረከታችሁት አስተዋጽኦ የኦሮሚያ ብሔራዊ ክልላዊ መንግስት ምስጋናውን ያቀርባል። ከዚህ በተጨማሪም ባህሉ እሴቱን ጠብቆ ለትውልድ እንዲተላለፍ ያረጋችሁ አባገዳዎች፣ ሀደ ሲንቄዎች፣ ከሁሉም በላይ ደግሞ የኦሮሞ ህዝብ የኦሮሚያ ብሔራዊ ክልላዊ መንግስት ልባዊ የሆነ ምስጋናውን ሊያቀርብ ይወዳል። ሌላው ባህሉ ባህላችን ነው፣ የኦሮሞ ህዝብ ወንድም ህዝብ ነው ብላችሁ ከመላው የሀገራችን ክልሎች የተሳተፋችሁ የኢትዮጵያ ብሔር ብሔረሰቦች ከእኛ ጋር ስለሆናችሁ ባህላችን ስላደመቃችሁ የኦሮሚያ ብሔራዊ ክልላዊ መንግስት ምስጋናው የላቀ ነው። ከዛ ባለፈ የቢሾፍቱና የሸገር ከተሞች ነዋሪዎችም ላሳዩት እንግዳ ተቀባይነት እንዲሁም ከጸጥታ አካላት ጋር በመተባበር ለሰሩ የኦሮሚያ ወጣቶች ምስጋና ቀርቧል። በቀጣይ በሀገር ውስጥም ሆነ በውጪ ሀገር ከኢሬቻ በብዙ የምትጠቀምበት በዓል እንዲሆን ለማስቻል እንደሚሰራም ነው አቶ ኃይሉ የተናገሩት። በአገር ውስጥ ለሀገር ግንባታ ሰላማችን የምናረጋግጥበት እሴቶቻችን የምናጎልብትበት ስለሆነ ይሄን አጠናክረን የምንቀጥል ይሆናል። የኢሬቻ በዓል በኦሮሚያ ብቻ የሚከበር ሳይሆን በአገር ውስጥም
كاغروتشم بغروبيت اغروتشم اندي كبرنا اثيوبيا اندى اند دبلوماسي يمتتكامبت يزبلز بغنينت دبلوماسي ادرغا يمتتكامبت بوست اند نتون يمتاز انابت بوشم تنكارا غنينت كاغروبيت اغر يمتادرغ بسلوهون بحالون اندبلزك اندياك يمنادرغ مهونون انجلس علن